ሚስትህን ምን ያህል ትወዳታለህ? ከባድ ጥያቄ ነው። ጥያቄ ስንት ጊዜ እንደደጋገምኩት ኦልሞስት ነሽዳ ከጀመርኩበት ጊዜ አንስቶ ምናልባት 27ኛ ጊዜ ሊሆን ይችላል የተጠየቅኩት። ያው በቅርቡ ነው ወደ ትዳር ዓለም የገባኸው። ትዳር ምን ይመስላል? እንዴት አገኘኸው? ወላሂ በህይወቴ በጣም ያስደስተኝ ነገር ማለት ሙስሊሙ ማህበረሰብ ተዋህዶ ተዋዶ ተግባብቶ የሆነ ነገር መስራት ሲችል በጣም ያስደስተኛል። በጣም ያስደስተ አጋጣሚ ካላጫውተን የሚል ጥያቄ ነው። እንዴት ያለ ውበት ነው ያማረ ቁንጅና፣ አላህ ያላበሶት የማማርን ዝና። ኤርትሩል ፊልም ላይ የማን ገጸ ባህሪ ይመችሃል? ትንሽ ስለ ፊልሙ ማጫውተን። ወደኋላ ተመልሰህ ከ500 ዓመት በፊት በዘመኑ ለነበሩ ሰዎች ስልክን አስረዳቸው ብትባል እንዴት አድርገህ ታስረዳቸዋለህ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንደምን አላችሁልን? ይህ በመድረሳ ቲዩብ ተዘጋጅቶ የሚቀርብላችሁ የሙናሾ ፕሮግራማችን ነው። እንግዲህ በዛሬው የሙናሾ ፕሮግራም ይዤላችሁ የመጣሁት እንግዳ በብዙ የሶሻል ሚዲያ ገጾቹ ተጽዕኖ ፈጣሪ ወጣት፣ እንደዚሁም ደግሞ በብዙ የነሽዳ ስራዎቹ የምናውቀው ሙንሽድ አሊ አሚን ነው። እንግዲህ የዛሬው እንግዳችን በጣም ቆንጆ እንግዳ እንደሆነ ተስፋ አድርጋለሁ። ከእንግዳይ ጋር መልካም ቆይታ እንደሚኖራችሁ ተስፋ አድርጋለሁ። ለዚህ ቻናል አዲስ የሆናችሁ እህት ወንድሞች ካላችሁ ቻናሉን ሰብስክራይብ፣ ላይክ፣ ሼር ማድረግ እንዳትረሱ። መልካም ቆይታ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ በመድረሳ ቲዩብ ተዘጋጅቶ የሚቀርበው ሙና ሾ ፕሮግራም ላይ ነው። ወንድሜ ሪድዋን ኦልሞስት 11 ጥያቄዎችን አዘጋጅቶልኛልና ጥያቄዎቹን ከሞላ ጎደል ወድጃቸዋለሁ፣ ምላሾቹን አቀርብላቸዋለሁ። የመጀመሪያው ጥያቄ አሊ ማን ነው? ራስን አስተዋውቀን የሚል ነው። ይሄ ጥያቄ ስንት ጊዜ እንደደጋገምኩት ኦልሞስት ነሽዳ ከጀመርኩበት ጊዜ አንስቶ ምናልባት 27ኛ ጊዜ ሊሆን ይችላል የተጠየቅኩት። አሊ አሊ ነው፣ አሊ አሚን ሙንሽድ። እስካሁን 2 አልበም በጋራ ሰርቻለሁ። በአጠቃላይ በነሽዳ ቁጥሮች የተሳተፍኩበት ነሽዳዎች ቁጥሮች ኦልሞስት ወደ 50 አካባቢ እየተጠጉ ነው። በትምህርቴ ኢኮኖሚክስ ማስተርስ በኢስላሚክ ኤንጂ ውስጥ እየሰራሁ እገኛለሁ። ይህን ይመስላል። ሁለተኛ፣ ያው በቅርቡ ነው ወደ ትዳር አለም የገባኸው። ትዳር ምን ይመስላል? እንዴት አገኘኸው? ኒካህ ካሰርኩ 1 ዓመት ቤት ከገባሁ ኦልሞስት 7ኛ ወር አካባቢ ነኝ። አሁን ትዳር እንዴት ነው ብሎ ለማውራት ሰዓቱ አሁን ነው ብዬ ብዙም ባላምንም አልሐምዱሊላህ ጥሩ ነው። መጀመሪያው እንዳሳመረው በጣም ወደው ዱዓ አለ። መጀመሪያው እንዳሳመረው መካከለኛውን የሚያሳምረው መጨረሻውን የሚያሳምረው ኢንሻአላህ። አልሐምዱሊላህ ጥሩ የምትባል ባለቤት አላህ ሰጥቶኛል። ሀያት ባህሩን እወድሻለሁ። ሶስተኛ ጥያቄ፣ ምን ያናድሃል? ምንስ ያስደስትሃል? የሚያስደስተኝ ነገርና የሚያናድኝ ነገር ኦልሞስት በተቃራኒ የሚመሳሰሉ ይመስለኛል። ወላሂ በህይወቴ በጣም የሚያስደስተኝ ነገር ማለት ሙስሊሙ ማህበረሰብ ተዋህዶ ተዋዶ ተግባብቶ የሆነ ነገር መስራት ሲችል በጣም ያስደስተኛል። በህይወት በጣም ካስደስተኝ ቀኖች መካከል ሚያዝያ 23 ነው። በቃ ይቻላል ማለት ነው የሚለው መንፈስና የአንድነት መንፈስ ሲመጣ ይሄ ልዩነቱ ላይ ለአንድ ሺህ ዓመት ዑለማ የተካለፈበት ጉዳይ ላይ ትኩረት ማድረግ ትቶ ለጋራ አላማ ሲነሳ በመካከል ያለው ጥርጣሬ እየቀነሰ ሲመጣ በህይወት የሚያስደስተኝ ነገር ያ ነው። የሚያናደኝ ደግሞ ለስንት አላማ የተላክን ህዝቦች ሁወ ለዚ አርሰለ ረሱለሁ ቢልሁዳ ወዲን ልሐቅ ሊዩፊረሁ ዐለ ዲን ኩሊህ የተባለለትን እምነት ይዘን ትልቅ አላማ ለሌላው ማህበረሰብ መድረስ ሲገባን እርስ በርስ እየተጠላለፈን ስንቦጫጨቅ ለመጣጣል ስንሞክር አለመተማመን መሀላችን ሲነግስ በጣም እናድዳለሁ። አራተኛ ጥያቄ፣ በጣም ያስደሰተ አጋጣሚ ካላጫውተን የሚል ጥያቄ ነው። በጣም ያስደሰተኝ አጋጣሚ 8ኛ ክፍል ውድድር መወዳደር ፈልግ ነበር በክፍለ ከተማ ምናምን ትምህርት አባደን ኢንስቲትዩትን ወክዬ። አንድ በጣም የሚጠምደኝ አስተማሪ ነበር፣ በተለያየ ምክንያት እንዳልወዳደር አደረገኝ። በቃ ራሴን ፕሩቭ ማድረግ ፈልግ ነበር። 10ኛ ማትሪክ 38 ነበር ያመጣሁት። ከዛም አዲስ ከተማ ትምህርት ነበር እና መድረክ ላይ እንድጠራ ፈልግ ነበር።
ከዛ በኋላ ስተብክ ስተብክ መድረክ ላይ ከ37 በላይ ተሸልመዋልና ስም ያልተጠራ ወደ መድረክ ወጣው ስመለስ ምንም ነገር የለም ስለዚህ ቢሮ ሄድኩ ቢሮ ከሄድኩ በኋላ ስጠይቅ የመጣላችሁ ኢንፎርሜሽን 35 ግሬድ አምጥተሃል የሚል ነበርና አሁንም በቃ መሸለም ወይ ፕሩቭ ማድረግን አልቻልኩም ከዛ በፊት የ 9 almost 9ኛ ክፍል ያ 10ኛ ክፍል ያለው ከሸክሽን ይወጣ ሰው ነበር ተማሪ ነበር መድረክ ላይ ሄዶ የሚሸለመውና ያው የ98ኛው ክፍል ቁጭቴ ነው ማለት የሆነ ነገር ፕሩቭ ማድረግ ፈልግ ነበርና መድረክ ላይ 9ኛ ክፍል ያሉት ሲወጡ አጪ 10ኛ ክፍል ከመጠን በላይ ማጥናት ጀመርኩ ከሸክሽን ገባሁ ነገር ግን ምርጫ ምናን ፖለቲክስ ነበር ረብሻ በጣም በአገራችን አዲስ ከተማ አካባቢ ነበርና ሽልማት ሳይዘጋጅ ቆየ 12ኛ ክፍል ሲደርስ በኮከብ ውስጥ ሆኜ ኮከብ ትምህርት ቤት ወክዬ በአርት ክላስ ተወዳደርኩ ከዛ ከኮልፌ ቀራኒዮ ክፍለ ከተማ አንደኛ ሆኜ ተሸለምኩ ከባድ በሆነ ሴሬሞኒ ተቀበልኩ ማለት ነው ፕሩቭ ማድረግ የፈለኩት 8ኛ ክፍል ፌል ያደረኩትን ነው በያስባለሁ አሁን ላይ ግን ወደኋላ ሄጄ ስመለከታቸው ምናልባት ብዙ ላይ አስደስ ይችላል ግን በወቅቱ በጣም ተደስቼ ወደ ቤቴ ሲሄድ የነበረበት የግራ 15 ደቂቃ መንገዶች በጣም የደስታ ከኢነማዓሉ ሲስራ ከችግር በኋላ ደስታ አለ የሚለውን ሞመንት የገለጸልኝ ይመስለኛል አሁን ግን በመሸለም ሳይሆን ደስታ በሌላ መንገድ እንዳለ በተወሰነ መንገድ የተረዳው መሰለኝ ነውባቸው አይደል ካንተ ስራዎች በጣም የምትወደው ነሽዳ በልልን የሚል ጥያቄ ነው ብዙ ነሽዳዎች አሉ ከካገር ውስጥ ነሽዳ ልጋብዛችሁ እሺ እንዴት ያለ ውበት ነው ያማረ ቁንጅና አላህ ያላበሶት የማማርን ዝና ከጨረቃ በላይ ከፀሐይዋን ብርሃን ውበቱ ይደምቃል አይሽረውም ዘመን የማያውቀው እንኳን መንገድ ላይ ቢያዩ ተማርኮጅ ይሰጣል ባንቱ ነብይነት ተማርኮጅ ይሰጣል ባንቱ ነብይነት ያ ረሱል አላህ ያ ሐቢብ አላህ يا رسول الله يا حبيب الله ብዙ አሉ አንዱን ጋብስኩት ስምህን መቀየር ብትፈልግ ማን ብለህ ትቀይረው ነበር ለምን ስሜ መቀየር ብፈልግ ወልሙስ ስሜን ወደዋለሁ በጣም ከልጅነት ጀምሮ علي የተባልኩ ስለአደኩ ሌላ ስም ብዙ አላላሰብ ይችላልው መሐመድ የሚለው ሁሉም ሰው የሚወደው ነው ሌሎችንም ስሞች መጥቀስ ይችላልው ግን ዩኑስ የሚለው ትርጉም አለው ዩኑስ የሆነ ምክንያት አለኝ ስሜም ሊሆን ነበርና በመጨረሻ ሰዓት ከዩኑስ ወደ አሊ ሆኖና በሆነ ምክንያት ዩኑስ ሊለውች ነበር ኢንሻአላህ ወደፊት ወይ አንድ ልጅ ዩኑስ ሊለዋለው ማለት ነው ሰባተኛ ጥያቄ ጋር ደርሰናል አለከማችሁ ማለት ከደከማችሁም ሶስት ያቄ ይቀራል መከታተል ነው ኤርቱሩል ፊልም ላይ የማን ገጸ ባህሪ መጫሃል ትንሽ ስለፊልሙ ማጫውተን ኤርቱሩል ሁሉ ታሪኩ ሙስሊሙን ማንነት ወደ ኋላ ያለውን ታሪካዊ ጥንካሬን የሚያሳይበት ምን አይነት መስዋዕትነቶችን ተከፍሎ ይሄድን ወደኛ እንደመጣ የሚያሳይ ፊልም ነው ሁሉም በጣም ተጽዕኖ የፈጠሩብኝ ናቸው ራሱ ኤርትሩል ወይም ኤርቶግሮል ምንለው በአረብኛው በጣም ተጽዕኖ ፈጥሮብኛል የሚከፍለው መስዋዕትነት ምን አይነት ችግሮች ሲገጥሙት ከጨለማው ጀርባ ብርሃን እንደሚመለከት ነው ሁሉም ተጽዕኖ ፈጥሮብኛል ዑስማንም ልጁ የነበረው በልጅነት የነበረው ጥንካሬ በጣም ደስ ይለኛል በተለይ የጦር ኃይል ወደ እነሱ እየመጣ በነበረ ሰዓት ላይ ልጆችን ሰብስቦ ሲያስቆፈር ነበር መሬትንና መሬቱ ለምን እንደምንቆፍረው ብለው ጠየቁት ልጆቹ ተሰብስበው ማለት ነው እንቆፍረውማ ጣላቶቻችን የመጡ ነው በዛታቸው አገር ይመን እንደምታውቃቸው ጣላቶቻችን ጦራቸው በጣም ብዙ ነው እኔ ያሳሰበኝ ጦርነቱን እናሸንፋለን ወይስ አናሸንፍም ሳይሆን የት ይቀበራሉ ነው የሚለው ያሳሰበኝ ብሎ ነበር ልጆቹ የነገራቸውና እንዲ በጨለማ ውስጥ ብርሃንን ማየት መቻል በጣም ደስ ይላል ከሁሉም ግን አሊያር በይ በጣም ተቻ ያደርገኛል ውስጡ مخلص ነው
በቃ በተቻለው መጠን ሐቅን ሰፖርት ማድረግ ይፈልጋል። ነገር ግን በዙሪያ ያሉ ሸቶች ሐቅን እንዳያደርጓል ኤርቱሩል የሐቅን መንገድ ይዞ ሲንቀሳቀስ በተለያየ መንገድ ፊለፍቱ ሲቆም ነበርና በቃ በእخلاص ነው ብዙ ወንድሞች ማሁን ስመለከት በዙሪያችን ያሉ በተለያዩ ጉዳዮች ላይ ፊት ለፊት ሲመጡ አሊያሪ መጣብኛል። ምክንያቱም እስልምና ተነክቷል እና ምን ብለው የሚያስቡ ወንድሞች ይኖራሉና አላህ እንዲገልጥላቸው ዱዓይ ነው። ስምንተኛ ጥያቄ፣ ወደ ኋላ ተመልሰህ ከ500 ዓመት በፊት በዘመኑ ለነበሩ ሰዎች ስልክን አስረዳቸው ብትባል እንዴት አድርገህ ታስረዳቸዋለህ? ስልክን ማስረዳት 500 ዓመት በፊት ለነበሩ ሰዎች ከባድ ጥያቄ ነው። አንዳንድ ነገሮች ነው ካላዩዋቸው ማያምኗቸው ነገሮች አሉ ይመስለኛልና አብዳሃል ምናምንም ሊባል ይችላል ወይ ደግሞ ለየት ያለ ከአላህ ዘንድ ያገኘው በወልይነት ነው የተገኘ ነገር የሆነ አቅም ከሌለ እንደ ከራማ ምናምን ካልሆነ የሚቻል ማይመስለው ይመስለኛል። በቃ አብራራለሁ ብቻ ስልክ ማለት እንዲ ነው ያው መጨረሻ ላይ እብድነህ ሊሉኝ ይችላሉ መቀበል ነው። ዘጠነኛ ጥያቄ ላይ ደርሰናል። ይያለቀ ነው ሁለት ጥያቄዎች ብቻ ነው የሚቀሩት። ሚስተር ምን ያህል ተወዳታለህ? ከባድ ጥያቄ ነው ምክንያቱም በልጅነታችን ስንጠይቅ ምን ያህል ተወዳለህ አባትናም ሲባል እንዲንላለን ይሄን እንዲህን ያህል ነው እንወደውናም እንላለና ወደ ኋላ ሄዶ 360 ዲግሪ እናስሞላ ይሆናል። ግን አይ ዶንት ኖ ምን ያህል ተወዳታለህ አንድ ፍቅር ወይ ደግሞ ውዴታ የሚባሉ ነገሮች እነተም አንዳንድ ቃላት አይማይገልጻቸው እናም ተብሎ የሚቀመጡ ነገሮች ውስጥ ይመስለኛልና አባተን ምን ያህል ተወዳለ እናተን ምን ያህል ተወዳታለ ኢቭን አላህ ምን ያህል ተወዳለ ረሱል ሰለላ ምን ያህል ተወዳቸዋለ ሚሉ ጥያቄዎቹ በራሳቸው ጥያቄ ናቸው። ማለት ጥያቄው ሌላ ጥያቄ ያስነሳልና ሁሉም ቀልባችን ውስጥ ቦታ አላቸው ትልቅ ስፍራ አላቸው። ስለዚህ ፍቅርን ወይ ውዴታን ይሄን ያህል ብሎ መግለጽ በጣም ከባድ ይመስለኛል። ግን ወዳታለሁ በጣም አይገልጹ ማግኘትን ፈልጋቸው በጣም ተጽዕኖ የፈጠረብኝ ሰዎች አሉ። ለጥቂት ያመለጠ መሐመድ አሊ ነው ቦክሰኛው መሐመድ አሊ በጣም ተጽዕኖ የፈጠረብኝ ሰው ነው። የነበረው ታሪክ ያሳለፈው መስዋዕትነት በጣም ከባድ ነው። ኑዕማን አሊ ኻን ዳዒው በጣም ባገኘው ደስ ይለኛል። ዶክተር ዛኪር ናይክ ባገኘው ደስ ይለኛል። በተለይ ሃይ ስኩል ላይ በነበርኩበት ወቅት ብዙ ሹብሃዎች ብዙ ኮንፊውዝ የሚያደርጉ ነገሮችን ምላሽ የሰጠኝ ዳዒ ነው። ኢማም ዩሱፍ አልቀርዳዊ በጣም በተለይ ኺላፍን የሚል መጽሐፋቸው በአማርኛ የተተረጎመው ሁሉ ሆደ ሰፊ ሆኜ እንዳየው ያደረጉኝ ዑለማ ናቸው። ባገኛቸው ደስ ይለኛል። አላህ ፈቅዶ ከእስር ከወጣ ሼክ ኻሊድ ረሺድ ባገኘው በጣም ደስ ይለኛል። በጣም ተጽዕኖ የፈጠረብኝ ነው። ዶክተር ሰልማን አልዓውዳ እሱም አሁን በእስር ላይ ነው የሚገኘው። አብዱልዓዚዝ አጣሪፊ እሱም ሳዑዲ ያለው ሼክ ሶስቱም እስር ላይ ነው የሚገኙት። አላህ ነጃ ይበላቸው። እነሱም ባገኝም በጣም ደስ ይለኛል። ተቆጥሮ አያልቁ። 10 ጥያቄዎችን ጨርሰናል። ስለዚህ 11ኛው አጭር መልእክት ነው። እስካሁን ስለሰማችሁኝ በጣም አመሰግናለሁ። አላህ ያዋደን አላህ ያቀራርበን። ከልዩነቶቻችን ጋር በጋራ ብዙ ምናስባቸው ምናልማቸው ነገሮች ይኖሩ ይገባሉ። ከመንገዱ ጫፍም እንደርሳለን ኢንሻአላህ። ከጨለማው ጀርባ ብርሃን አለ። አላህ አንድነታችንን እውነተኛ አንድነት በሐቅ ላይ በመዋደድ ላይ አለመተማመን ጠፍቶ ወንድሜ እኔን ያግዘኛል ብለን ምናስብ አላህ ያድርገን። አልመሩ ቀሊሉ ቢነፍሲ ከፊሩ ቢእኽዋኒህ። የሰው ልጅ ለብቻው ትንሽ ነው፣ ከወንድሞቹ ጋር ብዙ ነው። መጅሊስም በዓለም ላይ ያሉ ሙስሊሞችም ሁሉ አላህ ይጠብቃቸው፣ አላህ ያስተካክለን። ጥፋቱ ከኛም ካለ ከሌላም ወገን ያስተካክለን እና ይህንን የእስላም ብርሃን ለዓለም የምናደርስ ያድርገን። ሰላም አለይኩም ወረሕመቱላሂ ወበረካቱ። 11ም ጥያቄ በዚህ ያበቃል።